ደባስ እባላለሁ የጤና ኤክስቴንሽን ባለሙያ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በጃይ ቢጠናን ወረዳ በማንኩሳ ደጎማ ቀበሌ በአዲስ ዓለም ጎጥ እንገኛለን። ተመልካቾቻችን ወይዘሮ መቤት ሁነኛው በሳሳከዋ ግሎባል 2000 አልሚ በቆሎ ምግብ አዘገጃጀት ላይ ከሰለጠኑ አርሶ አደሮች አንዷ ናት። በዛሬው ዕለት ወይዘሮ መቤት ሁነኛው ካልሚ በቆሎ ቂጣ አዘገጃጀት ታሳየናለች። በዛሬው ዕለት ወይዘሮ መቤት ሁነኛው ካልሚ በቆሎ ቂጣ አዘገጃጀት እንዴት እንደሚዘጋጅ ታሳየናለች። ወይዘሮ መቤት በሳሳከዋ ግሎባል 2000 ስላልሚ በቆሎ ስልጠና ወስደሻል። ስለዚህ ከሰለጠንሻቸው አንዱን ዛሬ ልታሳይ ትችያለሽ? አዎ ሰልጥኛለሁ። ካልሚ በቆሎ ስለ ቂጣ አዘገጃጀት ሰልጥኛለሁ። እኔ ላሳይ። ወይዘሮ መቤት ካልሚ በቆሎ ቂጣ ለማዘጋጀት የሚያስፈልጉ እቃዎችን እና አዘገጃጀቱን ልታሳይ ትችያለሽ? አዎ እቃዎችን ላሳይሽ እችላለሁ። ይሄ የአልሚ በቆሎ የዱቄት መንፊያችን ነው። ይሄ ማጠራቀሚያችን የዱቄት ነው። ይሄ ደግሞ ማብኪያችን ነው። ወይዘሮ መቤት ካልሚ በቆሎ ቂጣ ለማዘጋጀት የሚያስፈልጉ እቃዎችን አሳይተሽኛል። አሁን ደግሞ ካልሚ በቆሎ ቂጣ ለማዘጋጀት የሚያስፈልጉ ነገሮችን ልታሳይቻለሽ? ካልሚ በቆሎ ቂጣ ለማዘጋጀት የአልሚ በቆሎ ዱቄት ነው። ይሄ ዘይት ነው። ይሄ ደግሞ አረቦ ነው። ይሄ የአልሚ በቆሎ ቂጣ ስናዘጋጅ ማባያ በርበሬ ነው። ይሄ ማውጫ ውሃ ነው። መጀመሪያ ምግብ ከማዘጋጀታችን በፊት እጃችን እንታጠባለን። እጃችን እንተታጠብን በኋላ አልሚ ዱቄቱ በቆሎ ዱቄቱን እንነፋለን። የአልሚ በቆሎ ዱቄቱን ማውጫ ሳህኑን እናጥበዋለን። ታሻቦውን እንዲሟሟ በትንሽ ውሃ አድርገን እናሟሟለን። ቀጥሎ የቂጣ ዱቄት ይደረጋል። ዱቄቱ እንዲያያዝ ትንሽ ውሃ አድርገን እናሻለን እስከሚያያዝ ድረስ። የአልሚ በቆሎ ዱቄቱን አውክተናል። አሁን ግጥም አድርገን ወደ እሳት ማያያዝ እንሄዳለን። ምጣዳችን ግሞልናል እና ስስና ወደ ቂጣ መጋገራችን እንገባለን።
አትነን እንጋገርና አሁን እንገጥማለን። አሁን ቂጣውን እንከፍትና ደግሞ ባንድ በኩል ገልብጠን እንደዚያኛው አርገን እናበስለዋለን። አሁን ቂጣችን ስለበሰለ እናወጣዋለን። አልሚ በቆሎ ተዘጋጀው ቂጣ በስሎልናል። ዘይትና በርበሬ ማባያርገን እንቀምሳለን ማለት ነው። አሁን የሰራነውን ቂጣ ቀብቻለሁኝ። እንቁረሰውና ይቀመስ። እንቁመሰው እንጂ በጣም ይጣፍጣል። አሪፍ ደቦ አሪፍ ቂጣ ነው ያደረግሽ። በጣም ነው የሚጣፍጥ። ጥሩ ነው። እሺ ወይዘሮ መቤት፣ ይሄን ካልሚ በቆሎ ቂጣ አዘገጃጀት ያው አንቺም እየተመገብሽ ነው፣ ለልጆችሽም እየመገብሽ ነው። ለሌሎች አርሶ አደር ምን ትመክሪያለሽ? ይሄንን አልሚ በቆሎ እንዲጠቀሙበት ጎረቤቶች እና አርሶ አደሮችም ይሄን አልሚ በቆሎ በመዝራት በማሳቸው ላይ ይሄን እንዲመገቡ ጤናቸው እንዲጠብቁ እመክራለሁ። እሺ ወይዘሮ መቤት እንግዲህ ይህን ካልሚ በቆሎ ቂጣ አዘገጃጀት ስላሳየሽኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ያው ጊዜሽን መሰውት አድርገሽ ደህና ወይ